መንገድ ችግር ነበርን መንገድ የለንም መተላለፊያ መንገድ የለም ሰው በጣም ይቸገር ነበር ወሊድ እናቶች ራሱ ወደ ሆስፒታል ለመውሰድ በጣም በቀርካ ሰዎች በትከሻቸው ተሸክመው ይዞ ይሄዱ ነበር ይህ መንገድ ከተሰራ ወዲህ ከ2005 ወዲህ ከፍተኛ ጭነት ከበላያችን ተራግፏል ይላሉ ምክንያቱም ይህ መንገድ ከፍተኛ ጥቅም ሰጥቶናል እናቶች አይቸገሩም አምቡላንስ በየሰፈሩ ይገባ ጀምሯል ገብቶ ይወስዳል የሚጨነቀውን በወሊድ ጊዜ የሚጨነቀውን ይዞ ወደ ሆስፒታል በቀላሉ ይወስዳል ባለንበት ሆነን ስንደውል ወዲያውኑ ከች ነው የሚለው ምክንያቱም መንገዱ ተስተካክሏል ኤኩ አልባኒያ ማይልታ ወተጫነቀንተ ሚኔ ኢልታኖያ ተጣካያኒ ጤንጣው በስቱቀተ ሚናሜና ሀኪች አምቡላንስ ከዚህ በፊት ያው መንገድ ባለመኖሩ ባለመሰራቱ በአምቡላንስ የሚመጣበት አልነበረም በቃሬዛና በምን ተቸግሮ ነበር ወደ ህክምና ለማውጣት ይደረገ ነበረው ጥረትና ያ ሁሉ ችግር ቀጥቀርቶ መንግስታችን በመንገድም በመስራቱ ጤናጣቢያዎችን በቅርብ ተሰርቷል እናት በሚት ከመድረሳው ፊት አምቡላንስ ተጠርቶ ከየትኛው መንደር ፒክ ታረግና አውጣ ወደ ጤና ተቋም ደርሰን እዛ ነው የምትገላገል ሁለቱም በቆይ ተደራሽም መንገድ በፌደራል መንግስትንም እንደዚህ በሚያቀርብ መንገዶች ባለስልጣን በክልላችን ውስጥ ባለፈ አመት በተሰራው ስራ በአሁኑ ሰዓት ከ17,000 በላይ ከ17,000 ኪሎ ሜትር በላይ መንገድ በክልላችን ውስጥ አለ። ስለዚህ ይሄ አንድ ሰው በአማካይ ክረምትና ከበጋ የሚያስኬድ መንገድ ይሄድበት ይፈጅበት የነበረው ሰዓት ከግማሽ በላይ ለመቀነስ በዚህ ምክንያት በርካታ አርሶ አደሮች ግብዓት በጭራሽ ማይደርስበት ሁለት ቀን ሶስት ቀን ባህያ ጭኖ ሄዶ የነበረ ቦታዎች ላይ አርሶ አደር ዛሬ በመኪና ያሰፈር ድረስ የሚገርበት ተፈጥሯል። ምርቱንም በተመሳሳይ ሁኔታ ገበያ ወዳለበት ወደ ገበያ ማዕከል በማስገባትም የብዙ አርሶ አደር ጥያቄ የመለሱ ነገሮች ተሰጥተዋል። ያለንበት አሁን የምንገኝበት ከሐዋሳ ሶዶ ወደ 158 ኪሎ ሜትር ከዚያም ከሶዶ ወደ ክንዶ ኮይሻ ወረዳ በወላይታ ዞን ክንዶ ኮይሻ ወረዳ በልጋሌ የሚባልበት አካባቢ ነው አሁን ያለነው የምንገኘው። ይሄ መንገድ አሁን ከዚህ በምንሄድበት ጊዜ ከፊት ለፊታችን ወደ አራት ቀበሌያትን አንድ ላይ ያገናኛል። ከዚያም አልፎ ሶዶ አሁን ከተመለሰን ወደ ክንዶ ኮይሻ መመለስ አያስፈልግ በዚሁ በቀጥታ ወደ ሶዶ መውጣት እንችላለን። ቀጥሎ ከአንዱን ወረዳ ይሄ አሁን ለምሳሌ ክንዶ ኮይሻ ወረዳ ነው። ከዚህ ቀጥሎ ደግሞ ያለውን ኦፋ ወረዳም ያገናኛል። ዞሮ ሶዶ ዙሪያ ወረዳም ያገናኛል። ከዛም ጋር ተያይዞ አራቱም ቀበሌያት እዚህ አገልግሎት የሚያገኙበት አካባቢ ሁሉም አገልግሎት መስጠት የሚችል መንገድ ነው። ይሄ መንገድ አሁን ይሄ ተራራ ለሁለት ከዚህ በፊት በዚህ አማራጭ መንገዶችም አልነበረም። የግድ ደግሞ ያለን አማራጭ ይሄን ተራራ ቆርጦ ለሁለት በመክፈል መንገድ ማውጣት ነበር። ይሄንን ተሳክቷል። ወደ 8.68 ኪሎ ሜትር የሚያይል መንገድ ይሄንን ከፍተኛ ቆረጣ ስራ ተሰርቶ አለታማም ነበር ዳገትም አለበት አስቸጋሪ ሁኔታ ነበር። እነዚህንም ሁሉ ተቋቁሞ በመስራት በአሁኑ ሰዓት ለህብረተሰቡ እንደምታዩት በቀላሉ ያሁን ይሄን የምት አሁን ከዚህ በፊት እንደዚህ አይነት ተሽከርካሪ ሞተር ቢስክሌትም ይሁን ሌላም መሄድ አይችልም ነበር። ዛሬ ግን ይሄ ሁሉ ችግር ተቀርፎ ህብረተሰቡም ደግሞ የሊማቱም ተጠቃሚ በየመንገዱም ተጠቃሚ መሆን የቻለበት ሁኔታ ነው ያለው። በየመንገድ ፊት ኢማምተኛ ነፍሰ ጡር ታግለን የታመማውን ታግለን ነበር በቀረዛ መሸክም ነበር ማታና ቀን ታግል ነበር አምፕላስ ማይጋም ነበር። አሁን ተመስገን ነጻነት አምጣታል። ከተማ ኖር ሆነን ቅርፍ ሆነን ታግለን ነበርን ነጻነት ወጥተናል ተመስገን። فرقدلائك بوا دريس كميك
ኬሱ መከእቺ ጉጀጥናዩ ገደላ ገደል ነበር አሁን ከተሰራ በኋላ በተሽከርካሪ በጋሪዎቻችን ተጠቅመን ኑሮቻችን ኑራችን እንደተለውጧል ገናማ ምክንያቱም ያው ከመጀመሪያው የተሻላ ለውጥ አለ ምክንያቱም ያው መንገዱ በመሰራቱ ድሮ እንምኛ እንትን በሚልበሳል በጋሪ ብቻ ነበር እንደተቀመው አሁን ትራንስፖርት ጭምር እንደተጀመረ ነው የህዝብ ተሽከርካሪ መኪኖችም እየገቡ ህብረሰቡ ጥቅም እያገኘ ነው ባላባ ለዮረዳ ጫምቡላ ቀበሌ ላይ ያለ ነው ይሄ ፕሮጀክት የሚያገናኘው ሁለት ቀበሌዎችን ነው ጫምቡላንና ጌረማን ምክንያቱም ይሄ መንገድ ከመሰራቱ በፊት በጣም አስቸጋሪ ነበር ምክንያቱም በሞተረኛና ጋሪ ራሱ ይቃ ብቻ ነው ጭኖ የሚያልፈ ነበር ይቃም ሲባል አንድ ኩንታል በላይ መጫን አይችልም እና በጣም አስቸጋሪ ጎርጅ የሚበዛበት መንገድ ነበር በ2005 ዓመተ ምህረት ከተሰራ በኋላ ኢብረሰቡ አንደኛ የግብርና ግብአቶችን እንማዳበራን በውቱ ማግኘት ይችላል ከትምህርት አንጻር ተማሪዎች አቅራቢያቸው ላይ ወዳለው ትምህርት ቤት በጊዜ ማግባት ይችላሉ ሁለተኛ እናቶች ቤት ይወልዱ ነበር አሁን ይሄ መንገድ ከተሰራ በኋላ አምቡላንስ እስከ ቤት ድረስ ገብቶ በመውሰድ የሚገለገሉበት ሁኔታ አለ ሌላ ደግሞ ይሄ መንገድ ሁለቱን ቀበሌ ብቻ አይደለም ያዋሰም ያገናኘው ከዳምቦያ ወረዳን ከከምባታ ጠምባራ ዞን ውስጥ ዳምቦያ ወረዳን ያገናኛል ሁለተኛ ካድያ ዞን ጋር የሚገናኝ ወረ ኩተገጠም የሆኑ ቀበሌ ወረዳዎችን የሚያገናኝ መንገድ ስለሆነ ህብረሰቡ በጣም ዘርፈ ብዙ አገልግሎት ነው እየሰጠ ያለው ይሄ መንገድ መሰራት የተጀመረው 2006 በግንቦቶር ይሄ አካባቢ ሻቻ ሮማ ይባላል ሻቻ ሮማ አገልግሎት አካባቢ ይባላል ይሄ ቀበሌ ስሙ ሻቻ ሮማ ነው የተጀመረው ከዚህ ከሆሳና እስከ አዋሳ ሀላባ ተብሎ ነው የተጀመረው መንገዱ ቀጥታ በጣም ከፍተኛ ጥቅም እያገኘን ነው እኛ አሁን በአምስት ሰዓት በአራት ሰዓት ድሮ ከቤት ወጥተን ነበር ገበያ የምንሄደው አሁን በስምንት ሰዓት በአስር ሰዓት ሄደን በባጃጅ እየተመላለስ ከፍተኛ እድል አገኝተናል በጣም ደስተኞች ነን አሁን እየመረኩኝ ነው እግዚአብሔር ይስጣቸው እድሜ ይስጣቸው ዳና ይሁኑ የሰራ ያወቁ ሰዎች ናቸው ይህንን እድል ከፍቶ ለእኛ ያመጡን እያልክ ይኸው ከሱ ጋርም አሁን እየተነጋገርኩኝ ነው የመጣሁት በጣም ደስተኞች ነን አሁን ይሄ ያለንበት ስፍራ በጋሞ ጎፋ ዞን የሰላምበር ወረዳ ነው ያውን የሚታዩትን መንገድ ይሄ ከመውጣቱ በፊት ቀደም ሲል ከ40 ምንጭ ከዞኑ ዋና ከተማ ከ40 ምንጭ ተነስተው በወላይታ ዞሮ ነበር እዚህ ደረሰ ነበር አሁን ግን ይሄ መንገድ ከተሰራ በኋላ ከ40 ምንጭ ከተማ ተነስተን ጨንቻ ወረዳን ቦሮዳን ይያልን በቀጥታ እዚው ወደ ሰላምበር እንወጣለን ማለት ነው ስለዚህ ይሄ መንገድ በመሰራቱ በወላይታ ዞሮ ከመምጣት አንፃር የነበረውን በቀላሉ በአጭር መንገድ ወደዚሁ አካባቢ መድረስ ይቻላል አሁን በዚሁ ሰላምበር ነው ያው የሚወስደው ቁጫ ማለት ነው ከዚያም ቀጥሎ ወደ ሳውላ ነው ያው ይሄ አሁን ዋና መንገድ ነው ከዚህ ከወላይታ ተነስተው ወደ ሳውላ የሚሄድ ዋና መንገድ ነው ይሄ መንገድ ወደ ዋና መንገድ የሚያስወጣል ከዚሁ ጋር ተያይዞ እዚህ አካባቢ ደግሞ ሶስቱን ወረዳ በተለይ ከ40 ምንጭ ተነስተው ጨንቻን ወረዳ እንዲሁም ቦሮዳን ይያልን ወደ ሰላምበር እንደርስና ወደ ሳውላ ዋናው መንገድ እንወጣለን ማለት ነው መንገድ ለሁሉም ነገር መሰረት በዚህ ለዚህ መንገድ በተሰራባቸው ቦታዎች ላይ በርካታ የህዝብ ማህበራዊ ችግሮች ጭምር የተፈቱበት የህዝብ የስበርስ ትስስሩ ጭምር ያጠናከረበት ህዝቡ ተንቀሳቅሶ ለንግድም የተለያዩ ስራዎችን ሁሉ እንቅስቃሴውን በከፍተኛ ደረጃ ያሳደገበት በዛው መልኩ ደግሞ ኢኮኖሚውም በከፍተኛ ደረጃ እንዲነቃቃ ያደረገ ሰፊ ስራ የተሰራ ስለሆነ በመንገድ ዘርፍ የተሰራው ስራ ትልቅ አበረታች ምንዳን የሚችል ነው የሆነ ሆኖ ግን ሁሉንም የተደረገ ቀበሌዎች በቅዳችን መሰረት አላገናኛል አምስት አመታት ሁሉንም የተደረገ ቀበሌዎች እናገናኛለን ብለን ከ17 ኪሎ ሜትር በላይ ያቀደን ነበርና አሁን የተሰራው ስራ ከ50% 50-52% አካባቢ ካጠቃላይ ተቀብሎ የተሰራ ስለዚህ አሁን በቀጣይ በእድገትና ትራንስፎርሜሽን ዘመን ሁለተኛው ምዕራፍ ላይ አሁን የቀሩ ቀበሌዎችን በሙሉ ይገናኛል አሁን በሚቀጥለው ጂቲቪ 2 ላይ የማይገናኝ ቀበሌ አይደለም ለዚህ የቀረው ስራ በሙሉ አሁን በረጅም ምዕራፍ ላይ
ለመስራት ታቅዶ አስፈላጊ ዝግጅት እየተደረገ ነው። ከባለፈ ደግዳችን ወስደን አሁን የህዝብ ጥያቄ ያለባቸው ቦታዎች ላይ ያልተሰሩ ነገሮችን በቀጣይ ሰርተን ሁሉንም ህዝባችንን የመንገድ ችግሩን በዘላቂነት ለመፍታት አሁን ጥረት የሚደረግ መሆኑን ለመግለጽ ነው።